ሰላም ጤና ይስጥልኝ ውድ የጣዝማ ጤናችን ዝግጅት እንኳን ደህና መጣችሁ። እንደተለመደው ጠቃሚ ነገር እናገኛለን ብላችሁ ስለመጣችሁ አመሰግናለሁ። ዛሬ በጣዝማ ጤና ዝግጅታችን ይዤላችሁ የመጣሁት በራስ ምታትና በማይግሬን መካከለ ያለውን ልዩነት ብዙዎቻችን አንረዳውም። ራስ ምታትን ሲያመን ማይግሬን መስላል፣ ማይግሬን ሲያመን ደግሞ ራስ ምታት አድርገን እንቆጥራለን፣ ወይ ደግሞ በሁለቱ መካከለ ያለውን ልዩነት አናውቅምና ምንድን ነው ያለው ልዩነቱ? ይህን ማወቃችን ምን ጥቅም አለው? ካወቅም በኋላ ለራስ ምታት የምንወስደው ነገር ምንድን ነው? ለማይግሬን ከሆነ ምንድን ነው መውሰድ ያለብን የሚለው በደንብ እንድንረዳ የሚያደርግ ዝግጅት ይዤላችሁ መጥቻለሁ። እንደተለመደው ቻናላችንን ሰብስክራይብ ማድረጋችሁን፣ ሼር ማድረግ አስተያየታችሁን መስጠታችሁን እንድትቀጥሉ እንጋብዛችኋለን። አብራችሁን ስላላችሁ አመሰግናለሁ። ከመሸጋገሪያ ሙዚቃው በኋላ ወደ ዝግጅቱ እናልፋለን። ዝግጅቱን በማዘጋጀት ይዤላችሁ የምቀርበው ዳንኤል ተስፋዬ ነኝ። አብራችሁን ቆዩ። የራስ ምታት ነገር፣ የውጥረትና ማይግሬን ራስ ምታት ልዩነቶች። የውጥረት ራስ ምታት ህመሙ በአንድ ጎን ብቻ ከመሆኑ ይልቅ በጠቅላላው ራስና አንገት ዙሪያ ይሆናል። ህመሙ ራስና ማጅራትን ወጥሮ የሚዘን ሊሆን ሲችል ከማይግሬን ጋር ሲነጻጸር በጊዜው መድኃኒት ከተወሰደበት ለአጭር ጊዜ ብቻ የሚቆይ ነው። የማይግሬን ራስ ምታት ግን በአብዛኛው አምስት ደረጃዎች ያልፋል። እነዚህም አንድ፣ ቅድመ ህመም ስሜቶች። ደረጃው እንደየሰው ቢለያይም ራስ ምታቱ ከመጀመሩ ሰዓታት ወይም ቀናት አስቀድሞ የጤና ስሜት ማጣት፣ ድካም፣ የምግብ ፍላጎት መቀነስ፣ ማዛጋት፣ የተወሰኑ ምግቦች አምሮት፣ የሰውነት ሙቀት መዋዠቅ፣ የጆሮ መጋል ወይም አፍንጫ መቀዝቀዝ የመሳሰሉ ስሜቶችን ያስተናግዳሉ። የረዥም ጊዜ የማይግሬን ህመምተኞች መገለጽ፣ የረዥም ጊዜ ማይግሬን ህመምተኞችም መግለጽ ቢቸግራቸውም እነዚህ ስሜቶች በደንብ ይለያቸዋል። ሁለት፣ ቅድመ ምልክት። በችግሩ የሚጠቁ ሰዎች ከሶስት አንዱ ራስ ምታቱ ከመጀመሩ አስቀድሞ ከ10 እስከ 15 የሚቆዩ እንደ ብልጭ ብሎ የሚጠፋ አይነት ብርሃን መታየት፣ የእይታ ለውጥ የመሳሰሉ ማስጠንቀቂያ ምልክቶችን ያያሉ። ሶስት፣ ራስ ምታት። ብዙውን ጊዜ ጠዋት አካባቢ ጀምሮ በአንድ ሰዓት ጊዜ ውስጥ እየተባባሰ የሚመጣ እና በራስ አንድ ጎን በኩል የሚሰማ የራስ ምታት ነው። በተጨማሪም ማቅለሽለሽ፣ ማስመለስ፣ የእይታ መረበሽ እንዲሁም በብርሃን እና ድምፅ መረበሽ ይኖራል። ህመሙ ከተወሰኑ ሰዓታት አንስቶ እስከ 2 ቀናት ሊቆይ ይችላል። አራት፣ መሻሻል። ህመሙ ቀስ በቀስ ይቀንሳል። እንቅልፍ መተኛት ለዚህም ሊረዳ ይችላል። አምስት፣ መዳን። ራስ ምታቱ ሙሉ በሙሉ ቢጠፋም ብዙ ሰዎች እንደ ድካም እና ረሃብ የመሳሰሉ ስሜቶች ይኖራቸዋል። ህክምና የሚያስፈልገው መቼ ነው? አልፎ አልፎ የሚከሰት ራስ ምታትን ያለ ሐኪም ትእዛዝ በሚወሰዱ ቀላል የህመም ማስታገሻዎች አሊያም በእንቅልፍና ራስን ዘና በማድረግ መጠነኛ እረፍት ለራስ በመስጠት ማሻሻል ይቻላል። ህመሙ በተደጋጋሚ የሚከሰት ከሆነ ግን መንስኤውን ለማወቅ ሐኪም ማማከር ያስፈልጋል። ከዚህ በታች የተዘረዘሩትን ምልክቶች ከተንጸባረቁ በፍጥነት ሐኪም ቤት መሄድ ያስፈልጋል። አንደኛ፣ ማቅለሽለሽና ማስመለስን የቀላቀለ ድንገተኛ ከባድ ራስ ምታት። ሁለተኛ፣ ተደጋጋሚና የማያቋርጥ ራስ ምታት ከትኩረት ማጣትና ከመርሳት ችግር ጋር። ሶስት፣ ትኩሳትና አንገትን መጨምደድ፣ አገጫችን ወደ ደረት ማጠፍ አለመቻልም ይጨምራል። አራተኛ፣ የማያቋርጥ የእይታ መረበሽ እንዲሁም ብልጭ ብሎ የሚጠፋ አይነት ብርሃን መታየት። አምስተኛ፣ እጅና እግርን መቆጣጠር መሳን። ስድስተኛ፣ የእጅና የእግር መደንዘዝ ወይንም ስሜት ማጣት። ሰባተኛ፣ ከፍ ያለ ድካምና ድብርት። ስምንተኛ፣ በቋንቋ መግባባት አለመቻል ናቸው። ሐኪሞች ምርመራውን እንዴት ያከናውናሉ? የህመምተኛውን የህመም ታሪክ፣ የቤተሰብ ሁኔታ፣ አመጋገብና ኗር ማወቅ ሐኪሙ ቀጣይነት ማድረግ ያለበትን ምርመራና መፍትሄውን እንዲወስን ይረዳዋል። ሐኪሙ ስለ ራስ ምታቱ ቆይታ፣ አይነት፣ ተዛማጅ ችግሮች እና ምክንያቶች ይጠይቃል። ብዙ የራስ ምታት አይነቶች ረዥም ጊዜ የሚቆዩትን ጨምሮ ለከፋ አደጋ የማያጋልጡ መሆኑን ማወቅ ያስፈልጋል። ነገር ግን የማያቋርጥና ከባድ ከሆነ የሚከተሉትን የባለሙያ ምርመራዎች ሊታዘዙ ይችላሉ። በኮምፒውተር የታገዘ የራስ ምርመራ፣ ሲቲ ስካን፣ ኤምአርአይ፣ ሳይነስ ኤክስሬይ፣ ሉምባር ፓንክቸር። ህክምናው ምንድን ነው? ሐኪሙ የህመሙን መነሻና ማድረግ ያለበትን ምርመራ፣ የምርመራ አይነቶችና ህክምና ለመወሰን እንዲረዳው ህመምተኛውን በቀን መቁጠሪያ ወይም ማስታወሻ ደብተር ላይ ህመሙ የጀመረበትን ሰዓት፣ ምን ያህል እንደቆየና ሌሎች ጠቃሚ መረጃዎችን እንዲያሰፍር ሊጠይቀው ይችላል። ማስታወሻውን በቀጣይነት ከ1 እስከ 2 ወራት በማቆየት
ራስ ምታቱን በረጅም ሰዓት የተወሰደውን ምግብ መጠጥ መድኃኒት ያየር ሁኔታ የቀን ተቀን እንቅስቃሴዎች ውስጥም ያሉ ጫናዎች እንዲሁም ሴቶች በወር አበባ ወቅት የሚሰማቸውን ስሜት ወዘተ በመመዝገብ ህመሙ የሚያስነሱ ምክንያቶችን ለማወቅና ለማስቀረት ይረዳሉ። የህክምና አይነት ከሰው ሰው ቢለያይም በአብዛኛው ግን እንደ ፓራሲታሞል አስፕሪን እና የአይቦ ፕሮፊን በመሳሰሉ ህመም ማስታገሻዎች መፍትሄ ማግኘት ይቻላል። እንደ ሜግሬን ባለ ከባድ ራስ ምታት ጊዜም መጀመሪያ ህመሙን የሚያስነሱ ምክንያቶች መረዳትና ማስወገድ ቢቀድምም በሐኪም ትዕዛዝ የሚገኙ መድኃኒቶችን መውሰድ ከድንገተኛ ራስ ምታት መዳን ይቻላል። ህክምናውን ህመሙ ከመባባሱ በፊት ቀለል ባሉ ፓራሲታሞል እና አይቦፕሮፊን በመሳሰሉ በውስጣችን የዛሊንን መድኃኒት በሚይዙ ፈሳሾች የህመም ማስታገሻዎች መጀመርና በእነዚህ መፍትሄ ካልተገኘ ግን በሐኪም ትዕዛዝ ብቻ የሚወስዱትን ትሪፕታንት የተሰኙትን መድኃኒቶች መውሰድ ይኖርብናል። ሱማ ትሪፕታንት ወይም ዛልሚ ትሪፕታንት የተሰኙ የትሪፕታንት አይነቶች በሜግሬን የተነሳ ለውጥ የሚታይባቸው የደም ቧንቧዎች ላይ በመስራት ህመምን ያስታግሳሉ። ሱማ ትሪፕታንት በአሁኑ ጊዜ ያለ ሐኪም ትዕዛዝ ለመውሰድ የተፈቀደ ቢሆንም የትሪፕታንት መድኃኒት ለሁሉም ሰው ላይሰራ እንደሚችል ኒስ የተሰኘው ተቋም በቅርቡ ቲኤምኤስ የተሰኘውን የማግኔታዊ ምት የሚረጨውን አነስተኛ ኤሌክትሪክ መሳሪያ ጭንቅላት ላይ በእጅ በመያዝ የሚደረግ ህክምና በስራ ላይ እንዲውል ፈቅዷል። ምንም እንኳን ቲኤምኤስ እንዴት እንደሚሰራ በውል ባይታወቅም ህመምን እንደሚቀንስ ግን ታምኖበታል። ቶሎ ቶሎ በሜግረን የሚሰቃዩ ሰዎች በስፔሻሊስት ህክምና ሊረዱ ይችላሉ። ፕሮፕሮናኖል እና ኢሚትሪፒታሎን የተሰኙ ቤታ ብሎክ መድኃኒቶችን አሊያም ደግሞ የሚጥል በሽታ ላለባቸው ሰዎች የሚታዘዘውን እንደ ሶዲየም ቫልፕሮየት አይነት አንቲኮንሰልሳንት መድኃኒቶችን ሊያዝ ይችላል። የጨጓራ በሽተኛ የሆኑ ሰዎች እንደ አይቦፕሮፌን ያሉ ኤንኤስኤዲኤስ እና እንደ አስፕሪን ያሉ አሴታይሊ ሳይሊክ አሲድ መድኃኒቶችን መጠቀም ለምግብ መውረጃ ቱቦ መድማት ጋልጣቸው ስለሚችል ከዚህ መቆጠብ ይኖርባቸዋል። ያስታውሱ፣ ሐኪም ካላዘዘ በስተቀር ከ16 ዓመት በታች ለሆኑ ልጆች አስፕሪን መስጠት የለበትም። ራስዎን ለመርዳት ምን ማድረግ ይችላሉ? በሐኪም በተደረገው ምርመራ ምንም ችግር ሳያገኝቦ የራስ ህመሞ ከቀጠለ የሚከተሉትን ምክሮች ልብ ይበሉ። 1. አልኮልና ሲጋራ አይጠቀሙ። 2. ትክክለኛ የሰውነት አቋምና ምቾት ባለው ሁኔታ ይቀመጡ። ይህም እንዲሆን የሚቀመጡበትን ወንበር ምቾት የሚሰጥና ጥሩ ቅርጽ እንዲኖረው በቁመናው መሰረት መስተካከል የሚችል መሆን አለበት። 3. ራስዎን ዘና ማድረግ ባህል ይኖሩ። 4. ንጹህ አየር የሚያገኙበትን ሁኔታ ይፍጠሩ። 5. የሰውነት እንቅስቃሴ የማድረግ ልምድ ያዳብሩ። 6. እንደ ከባድ ድካም እና ረሃብ የመሳሰሉ በሽታዎችን የሚያስነሱ ሁኔታዎችን ያስቀሩ። 7. አንዳንድ ሰዎች ተፈጥሯዊ የሆኑ እጽዋቶችን መጠቀምን የተሻለ የህመም መከላከያ ወይም ማስታገሻ ዘዴ አድርገው ይወስዱታል። እርስዎም ይህን መከተል ካሰቡ ሐኪሙን ያማክሩ። ሜግሬን የሚያማቸው ሰዎች ጸጥ ባለ እና ብርሃን በሌለበት ክፍል ውስጥ ማረፍ እና ህመማቸውን የሚያስነሱባቸውን ምግብ አይነቶች ሆነ ሌሎች ነገሮችን ለመጠቀም ወይም ማስወገድ ስቃያቸውን ሊቀንስላቸው ይችላል። ከዛሬው የጣዝማ ጤና ዝግጅት ላይ ተጨማሪ እንደ ምርቃት የሚሆን አንድ ዝግጅትም አካትቼላችኋለሁ። አጠር ያለች ናት። አሁን ከመሸጋገሪያ ሙዚቃ በኋላ አቀርብላችኋለሁ። የማር ሎሚና አፕል ውህድ በጣም ለካንሰር ሆነ ለተለያዩ ነገሮች ጥቅም የሚያስገኝ ውህድ መሆኑ ተረጋግጧል። ብዙዎችም እየተጠቀሙበትና ጥቅም እያገኙበት ነው። ከእሱ ጋር በተያያዘ ለእናንተም በዚህ ዝግጅት እንደ ምርቃት ሆኖ እንድትጠቀሙበት ይዤላችሁ መጥቻለሁ። እሱን እናዳምጥና ከመሸጋገሪያ ሙዚቃ በኋላ ዝግጅታችን እንደመድማለን። በድጋሚ ቻናላችን ሰብስክራይብ እንድታደርጉ ጋብዛችኋለሁ። አመሰግናለሁ። ወደ ምርቃታችን እንለፍ። ይህን ያውቁ ኖሯን የነጭ ሽንኩርት ማር እና አፕል ውህድ ለበርካታ ህመሞች ፈውስ መሆኑን ያውቃሉ? የነጭ ሽንኩርት ማርና የአፕል ጭማቂ ውህድ የተለያዩ በሽታዎችን ለመፈወስ እንደሚረዳ ይነገራል። ከፍተኛ የደም ግፊት፣ ካንሰር፣ አስም፣ ደረቅ ሳል፣ አቅም ማጣት፣ የመገጣጠሚያ ክፍሎች ህመሞችና የተለያዩ ኢንፌክሽኖችን ለመከላከል ከፍተኛ ድርሻ እንዳለውም ነው የሚነገረው። ቻናላችንን ሰብስክራይብ፣ ላይክ፣ ኮሜንት፣ ሼር ማድረግ እንዳትረሱ። ይህ ውህድ የኮሌስትሮል የነጭ ሽንኩርት ማርና አፕል ውህድ የኮሌስትሮል መጠንን ለመቆጣጠር እንደሚረዳም ነው ሄልዝ ፉድ ቲም ከተሰኘው ድረገጽ ያገኘነው መረጃ የሚያመላክተው። በቅርቡ የተደረጉ የተወሰኑ ጥናቶችም የእነዚህ ሶስት ተፈጥሯዊ ነገሮች ውህድ
የተለያዩ የካንሰር አይነቶችን ለመከላከል እንደሚረዳም አረጋግጠዋል። በካንሰር የተያዙ ሰዎች ውህዱን ሊተጠቅመው ህመሙ ከሚያደርስባቸው ስቃይ ተገላግለው በካንሰር የተያዙ ሰዎች ውህዱን ተጠቅመው ህመሙ ከሚያደርስባቸው ስቃይ ተገላግለዋል። የተወሰኑትም ከህመሙ ሙሉ በሙሉ ሊድኑ ችለዋል ነው ያለው ዘገባው። ውህዱ ጠዋት ላይ በባዶ ሆዳችን ብንወስደው የሚመከር ሲሆን ለተከታታይ 2 ሳምንታት ብንደጋግመው ውጤቱን በግልጽ ማየት እንደምንችል ተናግሯል። ውህዱ ለማዘጋጀት የሚያስፈልጉት ማር፣ ነጭ ሽንኩርትና የአፕል ጭማቂ በቀላሉ የምናገኛቸው መሆኑ ሌላው መልካም አጋጣሚ ነው ተብሏል። የሚያስፈልጉ ነገሮች 10 ፍሬ ነጭ ሽንኩርት፣ 1 ኩባያ የአፕል ጭማቂ፣ 1 ኩባያ የተፈጥሮ ማር። አዘገጃጀቱ ሶስቱም ነገሮች ተመሳሳይ እስኪሆኑ ድረስ መፍጫ ውስጥ በመክተት በደንብ ማዋሃድ ከ60 እስከ 90 ሰከንድ ሊወስድ ይችላል። ውህዱን በጆክ ውስጥ በማድረግ ፍሪጅ ውስጥ ማስቀመጥ፣ ከዚያም ከ5 ቀናት በኋላ ጠዋት ጠዋት ብንጠቀመው ይመከራል። እንዴት እንጠቀመው? ይህ በቤት ውስጥ የሚዘጋጅና በርካታ የጤና በረከቶች ያሉትን ውህድ ጠዋት ከምግብ በፊት 2 ማንኪያ መውሰድ ተገቢ ነው። ይሁን እንጂ ጣዕሙን ካልወደድ ነው ከውሃ ወይም ከትኩስ ጭማቂ ጋር ቀላቀል መውሰድ ይቻላል። ማር፣ ነጭ ሽንኩርትና የአፕል ጭማቂን በማደባለቅ የሚዘጋጀው ውህድ በአሁኑ ወቅት በበርካቶች እየተዘወተረ ነውና እርስዎም ይሞክሩት። በዛሬው የጣዝማ ጤና ዝግጅት ያዘጋጀውላችሁ ዝግጅት ይህን ይመስል ነበረ። በሜግሬ እና በራስ ምታት መካከል ያለውን ልዩነት እንድትረዱ እንዳስቻላችሁ ገምታለሁ። አስተያየት ሀሳባችሁን ኮሜንት ላይ እንድሰጡኝ ጠይቃችኋለሁ። ሰብስክራይብ ማድረግ ቻናላችንን ለሌሎች ማጋራት እንዳትረሱ። ከዝግጅቱ ጋር አብሬ የነበርኩት ዳንኤል ተስፋዬ ነበርኩኝ። አብራችሁኝ ስለነበራችሁ አመሰግናለሁ። መልካም ጊዜ።